የተለያዩ ግዚያቶች፣ የተለያዩ ሃይማኖት ተኮር ጥቃቶች፣ ስደቶች፣ መከራዎች፣ ሰቆቃ በወንጌል አማኞች አብያተ ክርስቲያናትና መሪዎች ላይ ሲደርስ እንደቆየ የሚታወቅ ነውና እንግዲህ ይሄንን ማስተካከያ መንገዱ ከነገር ቀደም ህጋዊ ሆኖ መገኘት ነው። በህግ የተመዘገበ በአዋጅ የተቋቋመ የሃይማኖት ስራ የሚሰራ አዋጅ እውቅና የሰጠው አካል እንዲፈጠር የሚደረገው ጫና ውጤት ነው። ያን ጊዜ እንደ እውነቱ ከሆነ እንኳን እዚህ ደረጃ ይደረሳል የሚለው ይቅርና ለመሆን ይቻላል ወይ ብሎ ለማለትም እርግጠኛ አልነበረም። ምንም የሚታይ ነገር አልነበረም። እንደማይቻል ነው በብዙ መንገድ ስንሰማ የነበረው ሲነገር የነበረው። ስንጠራም ለስብሰባው እንዲሁ በአዛማጅ ሀሳብ ጉዳይ እንጂ ቀጥተኛ እኛን አቀራርቦ አገናኝቶ ወደ አንድ ሀሳብና ዓላማ የማሰለፍ ይሆናል አላስም። ለምን ስንነሳ ንግግራችንም ክርክራችንም ሀሳብ አሰጣጣችንም በጣም የተራራቀ ነበር። ባለመድኃኒት ወይ ራስህን አድን በሚል ርዕስ ሰፋ ያለ ትንታኔ ከሰጡ በኋላ ምን እናደርግ ምንድን ነው ጉዳዩ የሚል ሀሳብ ነው ያነሱት። እያንዳንዱ ዛሬ የካውንስሉ አባል የሆኑት አብያተ ክርስቲያናት እያንዳንዳቸው የራሳቸው ህልውና የነበራቸው ስለሆነ ተቋማዊ ህገ ደንብም የራሳቸው የነበራቸው ስለሆነ የራሳቸው ልዩ የሚያደርጋቸው አስተምህሮም ስለነበራቸው ይሄ ካውንስል አይመችም የሚል ነገር ነበረ። አንድ ላይ ዝም ብላችሁ አታደባልቁ። የማይደባለቅ ብዙ ነገር አለ፣ ግን ከለላ ግን ይኑረን። ህጋዊ መብት ለማስከበርም ሀገራዊ ጥሪ ለመመለስም የሰላም ጥሪ አለ፣ የልማት ጥሪ አለ። እሱንም ለመመለስ በጋራ ደግሞ ቁመናችንንም ከፍ ሊያደርገው ስለሚችል እንደሱ አይነት ቦዲ ይፈጠር። እኛ ሙሉ ግንዛቤ አልነበረንም። አቅጣጫ ወዴት ሊሄድ እንደሚችል ምን ሊሆን እንደሚችል ግንዛቤው አልነበረንም። በኋላ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ቦርድ ላይ ሀሳቡ ቀርቦ ተወያየንበት እና ይሁንም አይሁንም ከማለታችን በፊት እስቲ ምክረ ሀሳብ አቅራቢው ኮሚቴ የሚሰራውን ነገር ይስራና ወረቀቱን ያቅርብልን አቅጣጫውን የሚያሳይ መተያ ደንብ የሚያስፈልገው ከሆነ የእምነት አንቀጽ የሚያስፈልገው ከሆነ እሱ ከመሰራቱ በፊት ምንም ማለት አንችልም ብለን ወሰነን። የእምነት አንድነት ከሌለን አብረን አንሄድም የሚለው አቋም ለምን ለካውንስሉ ብቻ እናነሳለን? እኛ ካውንስሉ ጋር ሳንመጣ እኛ ወንጌላውያን አማኞች ራሳችን ልዩ ልዩ አይደለንም ወይ? ልዩ ልዩ ነን እና በብዙ መንገድ ልዩ ልዩ አቋም አለ፣ ልዩ ልዩ አስተምሮ አለ፣ ልዩ ልዩ ልምምድ አለ እና እንደሱ ሆነን አይደለም ወይ ህብረት የፈጠር ነው? ቤተክርስቲያን በሁሉም ነገር ተመሳስላ አታውቅም በታሪክ መካከል። በነገራችን ላይ በእኛ ሀገር ዩኒክ የሚያደርገው ነገር የለም። በየትኛውም ዓለም በምናይበት ሰዓት ላይ የቤተክርስቲያን ታሪክ በምናጠናበት ሰዓት ላይ በሁሉ ነገር ተስማምተው፣ በሁሉ ነገር አንድ አይነት ሆነው፣ በሁሉ ነገር እጅ ለእጅ ተያይዞ እስከዚህ ድረስ አልዘለቁም። ይሄ የዓለምን ታሪክ የቤተክርስቲያንም ታሪክ አያመለከተንም ማለት ነው። የዶክትሪን ውህደት አልነበረም የተነገረን ከመጀመሪያውኑ። ሁላችን ተጨፍልቀን አንድ እምነት አንቀጽ እንዲኖረን አልነበረም አላማው። ነገር ግን ሁሉም ቁርባኑን በየቤቱ አድርጎ ግን በአገር ጉዳይ በአንድ በሚያደርገን አጀንዳ ላይ ቆመን አብረን እኛም እንደዚህ ነን እንድል የወንጌል አማኞች በመሰረታዊ ነገር የተለያየነን ወይ የሚለውና በልዩነታችን ላይ ትኩረት አድርገን የሰራንባቸው ጊዜዎች ነገሮችን አርቀውና እንድንራራቅና እንዲሰፋ ነው ያደረገው። የመራራቃችን ደግሞ አካሄድ አንዱ ጽንፍ ሌላውን ጽንፍ እየኮነነ እንዲኖር እንጂ ቀርቦ የመጠያየቅ የመረዳዳት ወይንም የነገሩን እውነተኛነት የማወቅ እድል አልሰጠንም። ይሄ ምክር ቤት የተመሰረተበት ዋና ዓላማ ይሄንን መድረክ ለመፍጠር ነው እንጂ ማንንም የመጨፍለቅ አይደለም። የራሳቸው አይደንቲቲ አለ፣ የራሳቸው ማንነት አለ፣ የራሳቸው አሰራር አለ። ኢንቫይት ተደርጎ ምክር ሲጠየቅ የሚረዳ ነው፣ የሚያግዝ ነው፣ የማገዝ ስራዎችን ይሰራል። በተረፈ እነሱ ደግሞ የሚሰሩትን ስራ አይሰራም።
እነሱ ዴይ ቱ ዴይ የሚሰሯቸው የራሳቸው አላማ አለ፣ የራሳቸው ግብ አላቸው፣ የራሳቸው ቪዥን ራይ ያላቸው በእነሱ ውስጥ አይገባም። ካውንስል መሆኑ የሚጠቅመው ምንድን ነው? ከፍ ያለ ሆኖ አገር አቀፍ ሆኖ በተወሰኑ አላማዎች ላይ ሁሉንም በሚያሳትፍ አላማዎች ላይ በአንድነት ተሰባስበን ለመስራት እንድንችል ይረዳናል። ስለዚህ ስያሜው ካውንስል ያልነው ለዚህ ነው። ትንሽ ውጥረት ነበረው፣ ጥያቄዎች ብዙ ነበሩ። ምክንያቱም ከአስተምሮ ጋር ነው ትልቁ ነገር፣ የአምልኮ ልምምዶች፣ አስተምሮዎች የመሳሰሉት ብዙዎች የሚያነሱትና ፍርሃት ነበረ። እንዴት አብረን መሄድ እንችላለን? እንዴት አብረን መቀመጥ እንችላለን? እና ይሄ ሊሆን የሚችል አይደለም፣ ሌላ አማራጭ ማየት አለብን የሚሉ ሀሳቦች ተሰንዝረዋል። መጨረሻ የአብዛኛው የብዙሃኑ ድምፅ ስለነበረ በመሰረተ ሀሳቡ ካውንስሉን በመቋቋም ደረጃ እነዚያ 400 አገልጋዮች መሪዎች ተስማሙ። በወንጌላውያን ስም የምንጠራ አብረን ለመመካከር ወደ አንድ መድረክ መምጣታችን ትልቅ እድል ነው። ወደፊትም ደግሞ የሚመጡትን መሪዎች፣ አዳዲስ መሪዎች ለማቅናት የሚጠቅም እና እነሱም ደግሞ ከዚህ ምሳሌነት አይተው ለመስራት ይነሳሳሉ። በወንጌላውያን አብያተ ክርስቲያናት አካባቢ በጣም ብዙ መፍረክር ነበረ፣ መለያየት ነበረ፣ የአስተምሮ ግድፈትም ነበረ። እነዛን የአስተምሮ ግድፈቶች ከርቀት በማውገዝም ብዙ ነገር አድርገናል እና ብዙ ጽሑፎችም ወጥተዋል። ያንን ከማድረግ ግን ምናልባት ብንሰባሰብ እነዚህ እየሳቱ ናቸው የምንላቸውን በማቅረብና በማቀፍ የእርምት እርምጃዎችን መውሰድ ይቻላል። በምክር በእግዚአብሔር ቃል እየተመካከሩ የተዛቡን ነገሮችን ማቃናት ይቻላል እና ያንን እድል ሰጥቷል። ፎር ዘ ላስት ሜቢ 10 ይርስ ኦርሶ ሰፊ የሆነ ውዥንብር በአስተምሮ በወንጌል ስም የተደረጉ ነገሮች አሉ። እነዛን መልክ ለማስያዝ ህጋዊ የሆነ መሰረት አልነበረም። ሁላችን እኩል በአንድ ተቋም ሄደን ስለምንመዘገብ ሁላችን በእኩል የአገልግሎት መስመር ላይ ነው የነበር ነው። ከብዙ ጥረትና ልፋት በኋላ የወንጌላውያን አማኞች ካውንስል ህጋዊ እውቅናን አግኝቷል። ካውንስሉ ህጋዊ እውቅና ማግኘቱ ውስጣዊ ጥንካሬን በማጠናከሩ ረገድ ሚናው ትልቅ ነው። ከዚህ ባለፈ ደግሞ አምራች ዜጋን በመፍጠሩ ረገድ ከፍ ያለ ሚና ይጫወታልም ተብሎ ይጠበቃል። ለውጡ አመራር ዘመን ይሄ ጥያቄ ህጋዊ እውቅና አግኝቶ በአዋጅ ጸድቆ ወጥቷል። ይሄ ማለት እንግዲህ ወደ ሰላም ሚኒስቴር ለምዝገባ ከዚህ በኋላ ክርስቲያኑ የወንጌል አማኙ ማህበረሰብ መሄድ አያስፈልገውም። ያለምንም ተጨማሪ ምዝገባ በአገሪቱ ውስጥ ላልተወሰነ ጊዜ የወንጌል ስራ ለመስራት የሚያስችል እውቅና ህጋዊ አካል ህጋዊ ሰውነት ነው። ካውንስሉ አዲስ እየተቋቋመ ያለ በመሆኑ እና ከተለያዩ ቤተ እምነቶች እና የተለያዩ ህብረቶች ስብስብ በመሆኑ ስለታው ከዛ ጋር የተገናኘ በመሆኑ ከሁሉም ቤተ እምነቶች እና ህብረቶች የተውጣጣ ግብረ ኃይል አቋቁሟል። በነዛ ግብረ ኃይሎች አማካኝነት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽህፈት ቤቱን የማደራጀት ስራዎች ሰርተዋል። ከተቋቋሙት ግብረ ኃይሎች መካከል አንደኛው የጽህፈት ቤት አደራጅ ግብረ ኃይል ነው። ሌላው መተራ ደንብ አርቃቂ ግብረ ኃይል ነው። ሌላው የስልታዊ ቅድ አዘጋጅ ግብረ ኃይል እና የፈንድሬዚንግ እንዲሁም በአስተምሮ ላይ ከስነ መለኮት አስተምሮ አንጻር ጉዳዮችን እያየ ሴሚናሮችን እያዘጋጀ ተለያዩ ስልጠናዎችን የሚሰጥ የስነ መለኮት ኮሚሽን ተቋቁሟል። የአምስት ዓመት ስልታዊ እቅድ ነው ለማዘጋጀት እየሄድን ያለ ነው። ቢጋሩን አዘጋጅተናል። ተርምስ ኦፍ ሬፈረንስ ቲዮር ማለት ነው። አዘጋጅተናል። ደግሞም ይህንን ስራ እንድሰራ ቴክኒክ ቲም ጭምር አቋቁመናል። ያ ቴክኒክ ቲሙ የሚሰራው ዝርዝር የዝግጅቱን ስራ፣ የጽሁፉን ስራ፣ መረጃ የማሰባሰቡን እና የመተንተኑን ስራዎችን የሚሰራ ነው። ለዛ ደግሞ ለግብረ ኃይሉ እና ለቴክኒክ ቲሙ ስልጠና ተሰጠ። በስልጠናው መሰረት አሁን ወደ ዝግጅቱ ወደ አክቹዋል ዝግጅቱ ልንገባ ነው ያለው። ያው የመጀመሪያዎቹ አካባቢዎች ትውውቅ፣ እነዚህ ጋር የማዘጋጀት እና እነዚህ እንዴት እንሄድበት የሚለውን ስልት መቀየስ እና የመሳሰሉ ነገሮች የነበሩ እነዛ ጥቂት ያህል ጊዜ ወስደዋል።
ኦፍ ኮርስ ተቋቋመም ቅርብ ጊዜ ነው። ግን በጣም የዘገየ አይደለም፣ የቆየ አይደለም። ግን አሁን መስመር ይዞልናል ብዬ ነው የማስበው።